I have to say that Yes, I am. Yamemeo Buzuno Aster Simebia Cayere Christos no Tamimane Berk Ene Cayerem Christos no Aster Nen Demogeta Jesus Christos but Amiayenal Ene Marina Malakima Marina Meset Missuno Aum Miss Gana Carab Cugeta Vino Aun Xavier Buzune Gerta Sartual Ine but Ami Yamemen Yamemen Nebered Jotet Mortibes Simata ምንድን ነው ያመመሽ? ማጽን ውስጥ ነው ያመመኝ። ሽንት ቤት ሲሄድ ሽንት ቤት ማውጣት የለም። ሽንት ሲሄድ ሽንት መሄድ የለም። እንደ ላስቲክ ቆጥሮ ማጽን ውስጥ ቁጭ ብሎሃል። ጌታ ሆይ ይሄ ምንድን ነው ብዬ ሁለት ጊዜ አኪምና ጋምቤላ ውስጥርኩ ሲሄድ አንቺ በሽታ አሉ አልኩት። ቤንጤ ነው ሰውዬው እዚህ ውስጥ ሚኖራል። ቤንጤ ነው እሺ አልኩት። ያመነው አመኑ በልብ ከጌታ ጋር ሆኖ እኔ አልኩት አለ እኔ ከጌታ ጋር ነው እንጂ አቅም የለውም ባለቤቴ መሰረተ ክርስቶስ ዘበኛ ነው አቅም የለኝም ምንም የለኝም ልጆቼ እያሳዳደርኩ ክርስቶስ ነው ብዬ ከክርስቶስ ፊት ጸልዬ ወጣሁና ልጄ ኢዮብ እማዬ አለ እና ትምህርት ቤት ሲመጣ ሆስተሩን አይቻለሁ ሁለት ሺህ አስቀመጥኩት ምግብ ይሆናለኛ አለ። እኔ አዩ ቤተ ክርስቲያን ሄዳለሁ የጋምቤላ በቃ አልኩት። ከዛ ምንድን ነው ማየ አለ። የእኛ ይሄ ሁለት ሺህ አስቀመጥክ ብር የእኛ እንበላለን። ጸልይ አይቻለሁ መድኃኒት ጋምቤላ መጣ አለ። የእኔ ልጅ እግዚአብሔር በማጽኔ ውስጥ አይቷል። አኪምና ላይም ደግሞ ልጁ ይሞታል እያለ እግዚአብሔር አውሶ እስካሁን ድረስ የደረሰ 16 ዓመት ይዟል። አሁን አገልግሎት ጀምሯል። አጨብጭቡ። አሁን ደግሞ ጸሎትም መጀመረ። ድሮ ልጆችም አላዘዘም ምንም እሺ አላለኝም ነበረ። እግዚአብሔር ይህን ወንድሜ ጋ በዚህ ጋ መጥቶ ተነጋገረን። ምን ነው ጌታ ወይን እነሱን አቅም አልኩት። ትክክል በግልጽ እግዚአብሔር አገልግሎት ሲጀምር ኤርኮ ቸርች ሲሄድ ከዛ አቃጥለኛል። በዚህ ሲቀመጥ አቃጥለኛል፣ በቆሚም አቃጥለኛል። ከማንም አይናገርኝ ከክርስቶስ ብቻ። ከዛ ጌታ ሆይ አልኩት። በዚህ ብዙ አንተ ጋ ኑሬ አዋርዳለሁ እንዴ አልኩና ለቀስኩ። ሽንት ቤት ላይ ቆየ። ከዛ የሆነ ኦርቶዶክስ የእኔ ቤት ክራይ አለች። አንቺ ሁል ጊዜ እምባውን ሲፈስ ቤተ ክርስቲያን እኛ ሄደን አልጠምቅም እንዲህ አለች። እኔ የጠመቅኩ ክርስቶስ አለኝ አልኩት። እኔ አለኝ አልኩት። አንቺ ራሱ የኔ ጋር ትሄዳለ አልኩት። ትክክል እግዚአብሔር በበጎባይ ከልጆቼን አራቱ ከባለቤቴ ከቤተሰቤ ከወንድሜና ይህን ልክ ጠራው። እግዚአብሔር ድንቅና ታምር ሰራ። ጌታ እግዚአብሔር ዛሬ እኔ በዚህ ጉባኤ ሁሉም እጄ ሳመልክ ጌታ ሆይ አልኩት። ይህ ነቢዩን ተብልጅን ውጭ ብዬ ሲያይ እነሱ በውሃም ሲጸልይ አይቻለሁ። ድንቅ ስራ አምላክ አንተ ትሰራለ። እነሱ ሲመጣ እመሰክራለሁ። ጋምቤላ ላይ ሌላ ቦታም አይሄድም። እኔ ስሜን ቀየር ከአንተ ነው።
ኢየሱስ ያድናል። አሁን እሷ ያለቻለችው ባለፈው ሚሊኒየም ላይ እኛ የመጣን ጊዜ ነው። ሚሊኒየም አደራጅ ላይ ነው። ተዚለኛል ለሚመረቱና እኔ ስሟን ጠርተን ነበር በጌታ መንፈስ ሆነ ከማጸን በሽታ ንጻ ወጥተሻል ብለን አገለገልናት። ከዛ ሰዓት ጀምሮ ወደ ቤት ተመለሰች። ለስንት አመት ነበር የታመምሽው? እኔ ቆይቻለሁ ጌታ ጋር። ከዛ በኋላ እኛ እንደጸለይን ይሄ በሽታ ካንቺ ተነቀለ። በጣም ተለየ እንጂ ጌታ ጋር ቆይቻለሁ። ተለየ እናንተ ስትጸልይ ተለየ። ይሄንን ተለየ አይታችሁ ይሄንን እግዚአብሔር ሰርቶ ቲኬት ተሰጥቷል። ዛሬ ስፖርተኛ አንደኛ ወጣ። አዲስ አበባ እየሄዱ ነው። አጨብጭቡ እስቲ ለጌታ። ሃሌሉያ። ምኖችሽ ናቸው? ይሄንን ኤልያስ። ልጆችሽ ናቸው? አዎ ኤልያስ ነው። ኤልያስ አማኑኤል። አማኑኤል። ኢዮብ። ኢዮብ። በረከት። በረከት። እልልታ ጩኸት ያለው ሰው እልልታ ያለው ለዚህ ጌታ። ሃሌሉያ። አዛዳዳችን ከባህር ሰጥሞ ምድረ በዳችን ባንተ ለምልሞ ከያለንበት ተሰብስበናል። እኛም ሰው ሆነን ወደ ላይ ወደ ላይ ምስጋና። ሃሌሉያ። እኔ ምልሽ የት ነው ያለው ባለቤትሽ? ባለቤትሽ ቸርች ነው አለ። ዘበት ነው ዛሬ ቸርች ነው ያለው። ዘርግና እንጂ እጅ እንዲያርገ። አንተ ከድር? አንተ ከድር? ምንሽ ነው? ከድር ባለቤቴ ነው። ሰይ ክብር ክብር። እጆች እንደሱና ያልነበረው ወን በሉት ከኋላ በቃሉ ጠርቶ በመንፈት አይሰማኝም እዛ ጋ ካረቸንለው ግዙፍ ሰማይ ግዙፍ ሰማይ ሲጠራ ሰምቶ መትለሞን ስለዚህ በሁለት አሳና አምስት ሺህ አብልቶ ታምርን በሠራ በኢየሱስ መንፈስ እኔ ቀሪ ዘመኔላ የኔ ነገር እንደ እግዚአብሔር ቃል በመንፈስ ግን ይበሳል። ያንቺ ጉዳይ ያንተ ጉዳይ የእኛ ነገር የጋምቤላ ነገር ይበሳል ወደ ላይ እየጨመረ ይበሳል በሁለት አሳና ታምርን በሰራ ቀሪ ዘመኔ ላይ ካሰራው በቤ የውልሽ አለ ጌታ። እስከ ዛሬ ፍሬያማ እንዳትሆኚ መልካም ቦታ እንዳደርሺ አንቺንም ልጆችሽንም ከድርን ጭምር የያዘው ከሁሴን ቤት ከሁሴን ነው። ቦሌሳ ወንድሜ ነው። ሁሴን ምንሽ ነው? አለ እዚህ ውስጥ ና ሴት አለ አንተ ወደላል ዶት ይገባዋልን ሰላሰለው እኔማ እዚህ ለመድረስ እኔማ ባንተ ብርታት እንጂ እኔማ አይደለም ተራሴ እኔማ ሳሰላሰለው እኔማ ፊት ለመቆሜ እኔማ ባንተ ብርታት እንጂ እኔማ አይደለም ተራሴ እ እንደነሱ አልቄ ማለት ነው እድ ክብር
Hallelujah. Na salam belesti. Geta ndi ale. Iske zare zigi yemeselo inezu berochu hulu kefechelahallo. Amen. Ante tidekmalle trotalle. Amen. Dikamu yallo ante ga. Ucha yallo ante ga. Amen. Ye hulu gude zigo no bahar. Amen. Yetenye gude alkemechem aidellem. Geta ngi ndi ale kezi kan jemro negere hulu de ji asgeballo. Amen. Thagele gerenya le merichallo. Amen. Honollahal. Amen. Honollahal. Amen. Kezi jemo honollishal. Amen. Be Yesusim. Amen.